ሕዝቅያስ በየኮረብታው ላይ ያሉትን ማምለኪያዎች አስወገደ። አማደ ጣዖታትን ሰባበረ። ያሽራን የመስላ አምዶች ቆራረጠ። ሙሴ የሰራውን ነውሽታን የተባለውን የናስባብ እስራኤላውያን እስከዚያች ጊዜ ድረስ እጣን ያጤቱለት ስለነበር ሰባበረው። ሕዝቅያስ አባቱ ዳዊት እንዳደረገው ሁሉ በእግዚአብሔር ፊት መልካም ነገርን አደረገ ተብሎ ተጻፈለት። ሲመለክ የነበረ ከዘር ላይ ዛሬ ይደቃል። አንተኛውን ሳደቅ የጠላት ኩኑ ይደቃል ዛሬ። ሁለተኛውን ሳደቀው የሌላኛው ኩኑ ይደቃል ዛሬ። ሌላ ካሉ ይደቃል ዛሬ። አራተኛውን ሳደቀው ሌላኛው ፓርቱ ይደቃል ዛሬ። አምስተኛውን ሳደቀው አምላክ እግዚአብሔር ጠላትን ዛሬ ፈጽሞ ይደፋዋል። ድግንት ሙላ ሻሪቱ ጓደኛው ወስዶ አደጋመበት ያገኘ እናይ ለወጠ የቤታችን እሁድ እና ማክሰኞ ደብረዘይት በመትገኘው የቤተክርስቲያናችን አጥቢያ፣ ሐሙስ ደግሞ አዲስ አበባ ባለችው የቤተክርስቲያናችን አጥቢያ ጨሌ አቴቴ ጀበና ተሰብስቦ የሚደቅበት የሚቃጠልበት ልዩ ጊዜ ይኖረናል። በዚህ ጣጣ የምትሰቃዩ እናቶች፣ አባቶች፣ ወንድምና እህቶች የአሕዛብ አማልክትን የምናደቅበት ልዩ ጊዜ ነውና ሁላችሁም ተጋብዛችኋል።